በተገባደደው የፈረንጆች አመት ቅዳሜ ዲሴምበር 29 2018 በአሜሪካ ነገር ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ ለሜሪጆ የልማት ማህበር የገቢ ማሰባሰቢያ ተደረገ። በእለቱ በአሜሪካ ነገር በሚገኙ የኪነ ጥበብ ባለሙያዎች የሙዚቃ ትርኢት ያቀረቡ ሲሆን በየአመቱ በአሜሪካ ነገር የሚካሄደው የሚስ ኢትዮጵያ የቁንጅና ውድድርን በማዘጋጀት አሸናፊዋን የበጎ አምባሳደር በማድረግ ዲያስፖራው ሜሪጆን ጨምሮ ሌሎች የልማት ማህበርን እንዲደግፉ ለማነሳሳት የበጎ አምባሳደርነትን ማዕረግ ተሸልማለች። በትምርት ቤታችን የኢትዮጵያን ኤርትራያን ሶሳይቲ ደረጃ እንትነ ወክለናልና አሁን ቡክና ሰፕላይስ ድራይቭ ጀምረናል። ለሌሎች አንፎርቹኔት የሆኑት እርዳታ የሚፈልጉ ልጆች ትምርታቸውን በጣም አጠናክረው እንዲቀጥሉና in the future you know ጥሩ ደረጃ እንዲደርሱ ለመርዳት ስለምንፈልግ በሱ ጀምረናል ማለት ነው። እንግዲህ ይሄ መድረክ በተለይ ሴቶች ወጣቶችና የበጎ አድራጎት ድርጅቶች ላይ የሚያተኩር ቢሆንም ብዙ ነገሮች በውስጡን ያካትታል እና አንዱ ትልቁ ነገር ምንድነው ቢዩቲ ዊዝ ኮንቴስት ነው አላማችን። ቁንጅና ከበጎ አድራጎት ጋር ተወዳዳሪዎችም ሲመጡ ያንን ይዘው እንዲመጡ ነው እና ብዙ ጊዜ ቤተሰቦቻቸው ልጆቻቸውን ወደዚህ የበጎ ተቀደሰ አላማ ቤዝ አድርገው ቢያሳድጓቸው ቢያስተምሯቸው ወደፊት ጥሩ ጀነሬሽን ይኖረናል ብዬ ተስፋ አደርጋለሁ። እኛም የግላችንን ጥረት እናደርገው ለዚህ በጎ አላማ ለዚህ በጎ ለተቀደሰ መንፈስ ሁሉንም ሰው የሚችለውን ያቅሙን ሁሉ አስተዋጽኦ በማድረግ ሜሪጆን ብቻ ሳይሆን ሌሎችንም ሀገር በቀል ድርጅቶች በመርዳት የውጭ እርዳታ ሳንፈልግ በራሳችን ራሳችን ወገኖቻችን መርዳት እንችላለንና ሁሉም ሰው በሚችለው ባቅሙ በመተባበር በጋራ በመሆን ይሄንን እንደዚህ አይነት አላማዎችን መደገፍና ማገዝ መቻል አለባቸው። በመጨረሻም ደግሞ ይሄ ፕሮግራም እንዲሳካ ላገዙን በሙሉ አርቲስቶች፣ የኢትዮጵያን ድርጅቶች እንዲሁም ደግሞ ሚዲያዎች ሁሉም በጉልበትም በገንዘብም በሐሳብም የረዱንም በሙሉ እናመሰግናለን። በቀደም በመድረክ ላይ ገልጸናል። እናንተም ይሄን እድል ሰጣችሁን ኢንተርቪው ላደረጋችሁኝ በዚህ አጋጣሚ አመሰግናለሁ። ላሸናፊዋም መልካም እድል እመኛለሁ። በእርግጥ በዚህ አመት ሁሉም ጠንካራ ልጆች ነበሩ። ማንንም አሸናፊ ተሸናፊ የለም መለየት ስላለብን ነው። ግን ደስ የሚል ነገር ነበር፣ ደስ የሚል ፕሮግራም ነበር። ስለተሰጠኝ እድል አመሰግናለሁ። በስተመጨረሻም የሜሪጆ የልማት ማህበር መስራችና ፕሬዝዳንት ሲስተር ዘቢደር የምስጋና ፕሮግራም አስተላልፈዋል። ኤርሚያስ አደባባይ ነኝ ከዋሽንግተን ዲሲ። እኛ ኢትዮጵያውያን የምንሰጠው ብዙ ነገር አለን። ከፍቅር ጀምሮ እውቀት አለን፣ ጉልበት አለን፣ ገንዘብ አለን እና ትልቅ ገንዘብ እስክናገኝ መጠበቅ የለብንም እና አንድ ብር ቆጥበን ሀገራችን መቀየር እንችላለን። እኛ ለአንድ ህፃን የምንጠይቀው በወር 360 ብር ነው። አንድ አዛውንት ጧሪ ቀባሪ የሌላቸውን ቀያቸውን ሳይለቁ 360 ብር ነው የምንጠይቀው እና ይህንን ድጋፍ እንዲያደርጉልን ጥሪ አስተላልፋለሁ። ሁላችንም ያገባናል፣ የአረጋውያኑ የህፃናቱ ጉዳይና ውጭም ያለን አገር ውስጥም ያለን እንረዳዳ ለእነኚህ ሰዎች እንድረስላቸው ብዬ ጥሪ እናስተላልፋለሁ።